ይሄ ስልክ የኔ ስልክ ነው። ይፈቱ ነመጋ ታየደ እንዳሉ ደግሞ በጣም እንዴት እንደሚወደኝ ነው። ነምነም ማከነ ታቴን እንጀቹ ደንደው እንጅሩ ወጅራቴስ ኡፉመት የማሊ ነምሰ ደገው እንጅሩ ወሪ ተኮቶኮ ካኑንቲ ድሪሱን ካን ጉራ ከሰን ራሰኒቲ ዮጅራቴሞ ጨራ ከሰኖ ማጎቹ እንደንደኝ ኦሮሞ ሰነብረ ደርቤ ጅረ ይሄ ስልክ የኔ ስልክ ነው። ኢንስታግራም ላይ ማንንም ማየኝም በየ እንኳን መቀመጫ ላይክ ባደርግ ይመዘግባል። ማንንም ማየኝም በያስባለው ግን ይመዘግባል። በተመሳሳይ ሁኔታ አንተ ሚስት ኖሮ በሚስት ላይ ላይክ መታረቅ ይመዘግባል። ስለዚህ ላታመልጥ ነገር የሌላን ከሚስት ውጪ የሌላን ነገር ላይክ ባታረቅ አታርግ። ለምን ስለማይቻል አትችለውም። ብትችለው እኮ ፋይን ነው፣ ግን አትችለውም። ስለማትችለው በታማኝነት ለሚስት ብትሆን ኢትዮጵያ ታደርጋለች። ቲክቶካችን ይቀጥላል። ማን እያዝ ነው ነው ይፈቱ ነመጋ ኪውጀቹ ነመጋ ገቲን ኢትባሴ ወፈን ኢትባሴ ፊማሪን ኢትባሴ ነፉንዱረ ደሙን አመጋ ሮቤ አዳማና ፈቃቱ አመጋ ይቺ ቪዲዮ ነው ወራሹ ፎይ ዲጂታ የድሮ የደርግ ወታደር መታወቂያ ፎቶ አንሳስ ጂጂ ፎቶ ነው ምንድን ነው ጂጂ ብሪጅ አለሽ እንዴ እንዴት ልኖራለች? አንተ ይህ ነገር ልክ አይደለም። ቀጥ ብላ ቀረች እኮ በስመ አብ ሞልቶ መስገዱት የድሩ ያዩቱ ጥበቃ ፎቶግራፍ የሚነሱት ኔትወርኩ ነው። አየህ ኔትወርክ ነው ማንዲጂ ኔትወርክ ነው ኔትወርክ ነው በሰላም ድር የቀመቀመች ስማ፣ የጎጃም ጥጋበኛ ኮረዳ ነው የምትመስለው። ታውቃለህ፣ አደገኛ ይሰማሻል። ጂጂ አሁን መጣች። ሚውት ናች ሚውት ናች። ማቱ ዘቀበለሻታል። እንደምን ነው ጂጂ? ጂጂ ክበች የሂሰፓ ኮሚቴ አባል ፎቶ አነሳስ። ምን ሆና ነው? በሲሪየስ ነው ያገኘውን ነው የሚበላው። ይፈቱ ነመጋ ኪውጀቹ ነመጋ ገቲን ኢትባሴ ወፈን ኢትባሴ ፊማሪን ኢትባሴ ነፉልዱረ ደሙን አመካ ሮቤ አዳማነ ፈቃቱ አመካ ወሰነፉልዱረ ደሙን አውልሽ
ፕሬዝዳንት አብይ አህመድ ብሎ የሚስቀው ነው አይተሻል? ራስ አብይ ነው አውቀሽዋል አይደል? ጋላክሲ ሚልና ይሄ አካውንት የአብይ አህመድ ያሪ የራሱ የሚገርምሽ አቋል አይው ገብቶ ይስቃል ይሁን ይከታተላል እኮ አውቁ መሰለኛ ይሽ እንዴ ዝናሽ ታያቸው እኮ እዚህ ጋር የምትውለው ከኛ ጋር አንዳንዴ እኮ ጊፍት ትልካለች አላያቸዋት ልብ ቅርስ እኮ ትልካለች አይተሻታል ዝናሽ የኛ ኳርናኪ ናት የሚገርምሽ ዝናሽ እኮ በተለየ ነው ኳርናኪ ናት አዳነች አበቤ አብይ አህመድ ታየ ደንዳ ያሉ ደግሞ በጣም እንዴት እንደሚወደኝ የእኔ ቪዲዮ ሳያድ በቃ አይተኝ ገዱ አንዳርጋቸውም እዚሁ እኮ ነው አንዳንዴ እኮ ታብታብ አድርጉ ይላል አላወቁትም እኮ ጎበዝ ታብታብ አድርጉ እንጂ ይላል ከታች አየሽ ገዱ አንዳርጋቸው እኮ ነው ታብታብ አድርጉ እንጂ ጎበዝ እነ ደመቀ መኮንን ምናምን እያሉ እኮ ዘና እያሉ አሁን እየሳቁ ነው ውስኪያቸውን እየጠጡ እንዴት አይነት ዘዴ አመጣ ሞጣ ከራ ነው እያለ አሁን እንዲያውም ገዱ እንዴ ደውሏል አብይ አይተዋል የዛሬ ላይ ቢለዋል ገዱሻ ምንድን ነው የምን ላይ ሞጣ ቀራ ነው ያለው እንዴ ይገርማል እኮ በትረጊስታን እኮ አስፋልን አያያያያ ምናምን ይላል ዓለም ላይ በቁጥር የሚበዛው አማራ ነው በትምህርት አይገርማችሁ ዶክተር ሰርተፊኬት ተሸክሞ በኩርቱ ፔስታል የሚዞር ደቆሮ የታለ እኛን እዚህ ጋር እንደ መዝናኛ ላይን ይመጣል ጭንጋፎች ሊረገጥ ይገባል ይሄ መሐይም አንድ መድኃኒት ያልሰራ አንድ ማረሻ ያልከተከተ የከተከተው ቀጥቃጭ የሚል ባህል ልብስ ለብሶ መስቀል ያከበረ ሸማኔ የሚል ድንቆሮ እሱ ግን የፈረንጅ ዶክመንት አገላብጦ መጽሐፍ አንብቦ ቴሲስ ጽፎ ዶክተር ነኝ የተባለ ድንጋይ ራስ አማራ ዶክተር የኢትዮጵያ ዶክተር ሁሉ ድንጋይ ራስ አንድ ፋርማሲስት አንድ መድኃኒት ለቁርጠት መድኃኒት አላመጣም ጤና አዳምን ጨቅጭቀን ነው እኛ ቁርጠት እየለቀቀን ያለውና ጅንጅብል አነቀለት የማነስል ኦሮሞ በለው ኬትነስል ኢትዮጵያ በለው ደግሞ ሲጠይቅ ወለጋ በለው ደርማታ የጨነቀለት እየየለለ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 ለ
أيوه من وين أمتلك سو؟ فكرني هيت لاني رجيكو. سيجمر أنت نتفاتينيا. إنديت. مارجاز إنديت نغراتال. اسمع من. أيوه إنديت إنديت. مثل من نقدر تدار وساي نقدرنو تدار وساي نقدرنو هلا تونا جبتهاكو سوست متون بتنو برجت عند سو يوكل تفنا عرات ما مستم تشون تشلال تدار جد وساي نقدرنو إنداني دستني عمون خفل لقاشو تدار يازو. أني أنا دستنياني بتداري تملكتو دستنياني واتعطوشن أقبو ما لتفل لقالو أقبو تدار وساي نقرنو ايو عاش كابت قواندي تهيني قواندي مزيبت ويي مديني شانشي فتاري خلايلني أورددش أمبسا أدلهوليش ييني جفتر ايو عانشا تقب أمي درس قالة فولوروشين ملكبت مالت او ناندسونو انگنانيم اندي ماشينو تاب تاب مارك ارا كوپينين كمي نورول ها بارگس ريپورت الله مندنا متارجو ريپورت يس ماي محبتي ماي هارت از اولويز كارن ارجون بيبي يا يا ام ان ا كوزموتيكس هاوس Okay, wait a minute, baby. Salam, no, Arabaksh? Hey, hello. Hello. Demo color ram Arabaksh. Konjo ma food dali. Beta. Yes, baby.
ያ ዩ ኖ ፈርስት ታይም ሚ ኤንድ ዩ ኢን ሩዝማሳ ቸልቴ ቸልቴ ዩ ኖ ዛት ሙዚክ ኦ ዲል ዋሎ ዲል ሜራ ਸੁਨਨੇ ਕੋ ਬੇਕਰਾਰ ਹੈ ਕਹੋ ਨਾ ਪਿਆਰ ਹੈ ਕਹੋ ਨਾ ਯਾ ਜ਼ਾਟ ਮਿਊਜ਼ਿਕ ਮਾਈ ਹਰਟ ਇਜ਼ ਆਲਵੇਜ਼ ਇੰਦੇ ਫਰਫਰ ਜਰੇ ਮੀ ਐਂਡ ਯੂ ਦ ਬਲੂਟੂਥ ਡਿਵਾਈਸ ਇਜ਼ ਰੈਡੀ ਟੂ ਫੈਲ ਯਾ ਆਈ ਐਮ ਇਨ ਅਰਾਊਂਡ ਤੋਰਾਇਲੋਚ ਯਾ ਦ ਸਕੁਅਰ ਵਾਨਤਫ ਬਸੂ ਬਕੁਲ ਟੂਤਫ ਸਰੀਚਸ ਓਕੇ ਹਬੀਬੀਤੀ ባይ እንዴት አየሽ ግን ለምስቲ ያለኝ ፍቅር ገምሳለ በጣም በጣም ለምዛናት ባለም ነው ለምን ናምስ ግን አለ ለማንኛውም እሺ ዛጋ ፍራንክ ስራተኞች ዛሬ በቃ በጣም ደስ ብሎኛል በአርቲፊ ብር ተቀጥ ወጋው ሀቡ አንተማ በዚህ አይነት ማጸንም ሳይኖር አይቀር ቆይ እንዴት ነው ምግብ የምትበለው ምግብ በዚህ ድሚያውን እንደ አቅመ ደካማ ሰው ነው የሚቀልብ ምን አለ እንደው ፈጣሪ የልብን ጥረትህን አይቶ በሬድ በጨመረልህ እንጂ ልምዳ ካፍልኝ ምናምን ምናምን በ2500 መኖር አልቻልኩም እንጂ 1500 የቤት ኪራይን ከተከራየህ ቀሪው ለጥፍርህ ነው ሌላ ነገር የለም ሌላ ወጪ የለብህ ምግብም የምትበላም አይመስለኝም ተሰቡ እንጂ በስነ ስርዓት አውራት እንዴት ተሳደግልህ ይሄን ያል እንዴት ደረሰልህ ሜዲኩር ፔዲኩር አታጓድልም አይደል እንደ ቸከሶቹ ገብተ አፍ ምናምን ይያልክ ተመረረ አረ ተጨፈጨፈን በጀብላ በእናንተ እንዴ አማክሩኝ አልክ አይደል ቁረጥ ጥፍረን ጸጉረን ቀንስ እንደ ወንድ አክት አድርግ ምድብህ ወንዶቹ ጋር ነው አፈጣጠረን አታዛባው ስልባቦት እኛ በእናንተ የተነሳ መሰደብ እንዴ ሰለችን እናንተን ተሸከመን እንዴ አሁን ስራ ቦታ ራሱ ቁጭ ብለህ በቃ ለነገሩ የመንግስት ቢሮ ማን የግል ቦታ ይቀጥ ማን ያስገባሃል አንተን እዛው የመንግስት ቢሮ ቁጭ ብለህ ጥፍረን እየሞረድክ ምናምን ሰው እማን እንጂ ከሴቶቹ ጋር ክብ ሰርተህ አረ ስማ በእኔ ምንም አልልህም ስደቡት ውረዱበት አስጠጪ ሰርጎ ገብ ስማም እንዴ ሞራል ወለ ነገሩ አንተ አለመማር ደፋር ያደርጋል እኮ ይብር ወደ አንዳንድ የከተማ ልጅ አለመሆን ብቻ አይደለም አለመማር በጣም ደፋር ያደርጋል ይህ ጉዝ ያስጠላ አስጠላኝ